ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ አጭር ቲቶሪያል ይዤላችሁ መጥቻለሁኝ። አንድ ዶክመንት ከጻፍን በኋላ ያ አጠቃላይ ያለውን ነገር አጀስት አድርገን ከጨረስን በኋላ ወደ ፒዲኤፍ እንዴት እንደምንቀይር እናያለን ማለት ነው። ይህ ጽሁፉን አጀስትመንቱን ሁሉ ነገር ከጨረስን በኋላ ነው እንግዲህ መቀየር የምንችለው። ስለዚህ ለምሳሌ ያህል እዚህ ጋር አንድ ፔጅ ጽሁፍ አለች። እሷን ኮንቨርት እያደረግን እናያለን ማለት ነው። ቀጥታ ኮንቨርት ለማድረግ እዚህ ፋይል የሚል አለ። ፋይል ላይ እንገባለን። ፋይል እዛ እንገባለን ማለት ነው። ፋይል ከዛ ሴቫስ ኦኬ፣ ሴቫስ ላይ እዚህ ጋር ፋይል ኔም እንሰጣለን። ኦኬ ወርድ ሶሪ እዚህ ጋር ፋይል ኔም ከሚለው ታች ሴቫስ ታይፕ የሚል አለ። እሷን እቺን ሉካፕ ቦክሷን እንከፍታታለን። እዚህ ብዙ አይነት ፎርማቶችን ያመጣልኛል። ስለዚህ ወደ ፒዲኤፍ ስለሆነ የምፈልገው ፒዲኤፍ የሚለውን ክሊክ አረጋለሁ ማለት ነው። ዘን ሎኬሽኑም እመርጣለሁኝ፣ ያው ዴስክቶፕ ላይ እንዲሆንልኝ ዴስክቶፕ ላይ ያደረግኩት። ከዛ ሴቭ ማለት ነው። ከዛ ራሱ ነው ኮንቨርት የሚያደርግልኝ ማለት ነው። ትንሽ ጠብቃለሁ። ኦኬ ይሄው ጨርስልኝ ማለት ነው። ስለዚህ ወደ ፒዲኤፍ ተቀየረ ማለት ነው። ይህን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር እና ኮሜንት ማድረግ እንዳረሱ። ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። በተቻለኝ መጠን ለመመለስ እሞክራለሁ። አመሰግናለሁ።